ጤና ይስጥልን ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ይህ ቤሪ ቲዩብ ከወልቂጤ አገና ከተማ ነው። እንግዲህ ዛሬ ይዘንላችሁ የመጣነው እንደምታዩት በእንሰት ስር ነኝ ያለሁት። አገና ከተማ እንገኛለን። የመስቀልን በዓል ለማክበር እዚህ ተገኝተናል። በጣም ደስ የሚል ጊዜዎችን አሳልፈናል። ዛሬ በሬ ልንገዛ እንሄዳለን። በሬ ገበያ አብራችሁን ትሄዳላችሁ፣ ትሸምታላችሁ፣ ትመጣላችሁ እና ያለን ያለውን ነገር ደና ቆዩ። ይሄው በሬ ልንገዛ ነው። የመስቀል በሬ አያችሁ ገበያ። እና ወደ በሬ ገበያ እየሄድን ነው። እስኪ በሬ ስንት እንደሚባል አብረን እናያለን። ከገበያ ተመልሰናል። ስንት የተለፋበት ያሯሯጠን በጣም አሰቃይቶን ነው የደረሰው። ስለዚህ ይሄንን ይመስላል። እንግዲህ እርዱ ላይ እንገናኝ።